ኦፕሬሽን በሚል የተጀመረው የአማራ ክልል ውጊያ አዳገቱ ላይ አትዛል ጉልበቴን እያስቀኘ ነው በጎጃም ደጋዳሞት የተሰማው ዛሬ ከኢትዮጵያ ሰማይ ስር ከፍተኛ መነጋገሪያ ሆኗል በጎጃም ደጋዳሞት ሞት ላስጨራሽ ሞት ችረት ውጊያ ሲደረግ ማር ከተማ ላይ ፈረስ ቤት አካባቢ ከባድ መሳሪያ መጠቀም መጀመሩን ተከትሎ የፋኗ ኃይሎች ከተማዋ ለቀው ሲወጡ ያዩ የአካባቢ ማህበረሰብ ከፋኗ ኃይሎች ጋር ከተማዋን እርቃኗን ጥለው ተከትለቸው ጫካ መግባታቸውን የጀርመን ድምጽ ራዲዮ ዶቸበለ ጉድ ከተማ መስከረማይ አስባለውን ዜና አሹልኩታል የመንግስት ኃይሎች ደጋዳሞት ላይ ያልጠበቁት ነገር ነው ገጠማች ያለው ዘገባው ደጋዳሞት ፈረስ ቤት ማል ከተማ ላይ ትላንት የተከሰተው ነገር በመላው ኢትዮጵያ አሁንም መነጋገሪያ ሁኗል ለመሆኑ ደጋዳሞት ፈረስ ቤት ከተማ ላይ ምን ተፈጠረ የሚለውን በመረጃን ቀልባችን እሸክፈኑ አልሰሙታላችሁ ታዲያ ጎጃም ላይ እንዲህ ነፍሱ ውጪ ነፍስ ግቢ ሲሆን አዲስ አበባ ጫፍ ምንጃር ላይ ደግሞ ሌላ ከባድ የተክሱሉ ውት ተደርጓል ታዲያ ሳይጠበቅ ወደ ኦሮሚያ ክልል ዘልቆ በመግባት መንዲዳ ላይ ጥቃት ፈጸመ የተባለው የፋኖ ኃይሎች አያያዝ ያሰጋው የኦሮሚያ ክልል የጸጥታ ኃይል መንገድ መዝጋቱንም የውዶ ቸበለ ይፋ አድርጎታል ትላንት ባህር ዳር ላይ ጥቁር እንግዳ ሆነው ብቅ ያሉት የተመድ ቁልፍ ሰዎችም በጠቅላይ ሚኒስትር አብይ አህመድ የተመረጡት አዲሱን የአማራ ክልል ርዕሰ መስተዳደር አቶ ማረጋን በአፋጣኝ አንድ ነገር ወስኖ ይህ ካልተወሰነ የሚል ነገር እንዳሰሟቸውን የተገለጸው ምን አድርጉ ተባሉ የሚለውን በመረጃ ቀልባችን ሸክፈን ይዘናል በዚህ ማን ላይ አንድ ያልተጠበቀ ጉድ ከኢትዮጵያችን ሰማይ ስር ተሰምቷል በጠቅላይ ሚኒስትር አብይ አህመድ የተሾሞ የአንድ ክልል ፕሬዝደንት ከፍተኛ ባለስልጣን አሁን ያለ የጸጥታ ሁኔታ አይደለም መለመሉን ለሚሄደው ኢትዮጵያዊ ቀርቶ በጠባቂዎች ታጅበን ለምን ሄደው ለእኛ ለባለሥልጣናትም ምንም ማስተማመኝ የለም ሲሎ ያወጡት ጉድ አነጋጋሪ ሆኗል ማን ነው ይህን ጉድ ያወጣው ለምንስ የሚለውን ይዘነዋል ዛሬ መቀሌ ሮማናት ላይ ተጠራው ለስር ነቀል ለውት ዘመቻ ሰልፍ ሮማናት አደባባይ ላይ ረፋ ዱንብቅ ጥልቅ ሲል ህዋት በገፍ ባሰማራችሁ ታጣቂ ኃይሎቹ በትኖታልኔ የተባለው ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን የወላድ መካን ከምትቀኘው የኢትዮጵያችን ሰማይ ስር ከተሰሙት ካላ ያነሳሳናቾን በቀደም ተከተል ጀባንላቹ አለን አብራቾን ሁኖ ሰናይ ቆይታ የቀናት ኦፕሬሽን ተብሎ የተጀመረው የአማራ ክልል ውጊያ በመሃል ላይ ዳገቱ ላይ አትዛል ጉርበቴን ያስቀኛዳ አዳዲስ ነገሮችን ማሰማቱን እንደቀጠለ ነው በጎጃም ደጋዳ ሞት የሞት ሽረት ውጊያ ሲደረግ ህዝቡ ከፋኑ ኃይሎች ጋር ከተማዋን እርቃኑ ጥሎ ተከትሏቸው ጫካ መግባቱ የጀርመን ድምፅ ራዲዮ በለ ጉድሳ ይሰማ መስከረማይ ጠበያ ያስባለ ዜና አውጥቷል የኢትዮጵያ መከላከያ ሰራዊት ከፋኑ ታጣቂ ኃይሎች ጋር ለአንድ ሳምንት ያክል ሲዋጋባት የነበረችውን የደጋዳሞት ወረዳ ዋና ከተማ ፈረስ ቤትን ተቆጣጠረ ያለው ይህ በለ ነዋሪዎቹ እንዳሉት ከሆነ ሰራዊቱ ወደ ከተማይቱ ቢገባም አብዛኛው የከተማ ነዋሪ ግን ዛሬም በየጫካው እንደተሸሸገ ተናግረዋል የአካባቢ ማህበረሰብ ፋኖች ከተማ ወጡ ከተባለ በኋላ ተከትሎ ወደ ጫካ መግባቱ አነጋጋሪ ሆኗል በአብዛኞቹ የአማራ ትላልቅ ከተሞች ላይ አንጻራዊ ሰላም መስፈኑ ቢነገርም አሁንም ግን የተኩስ ልውውጦች እንዳሉ ዶቸበለ ዘግቧል የጀርመን ድምፅ ራዲዮ በደካ አካባቢው ነዋሪዎች ብሎ ባወጣው ዘገባ ከሆነ በደጋዳሞት ወረዳ ዋና ከተማ ፈረስ ቤት ለቀናት የፋኖ ታጣቂ ና የመንግስት ኃይሎች ሲያደርጉት የነበረው ውጊያ ከሚባለው በላይ ከባድ መሆኑን ተከትሎ የመንግስት ኃይሎች በከባድ መሳሪያ የታገዘ ውጊያ ሲጀመር በከተማዋ ላይ የሰፈረው የፋኖ ታጣቂ ኃይል ልክ እንደ ጎንደሮ ላሊበላና ዳር ሁሉ ሰዎች በብዛት ከሚገኙበት ከተማ ወጥቶ ወደ ገጠራማ ሰዎች ላይ ገብቶ ተኩስ መቀጠሉን ዘገባው ጠቁሟል ይኸው የዶቸ በለ ዘገባ አክሎ እንደገለጸው ከሆነ በደጋዳሞት ያለው ውጊያ ለየት ያለ ያደረገው አሁን ላይ መከላከያ ወደ ከተማዋ ሲገባ ነዋሪው የፋኖ ሄሎች እንዳደረጉት ከከተማ ጥርግ ብሎ ወጥቶ ወደ ጫካ መግባቱ ነው አነጋጋሪ ያደረገው በዚህም የተነሳ ውጊያው ህዝባዊ ሆኗል የሚለውን ነገር አሁን ቁልጭ አድርጎ ያሳየ ዘገባ ነው እንደወቸ በለይዞ የወጣው ለዚህም እንደ ማብራሪያ እየተነሳ ያለው አሁን ላይ በአማራ ክልል የተጀመረው ጦርነት የፋኑ ሄሎች ና የመንግስት ኃይሎች ነው ለማለት አዳጋች አድርጎታለን የሚባለው አራሽ ቀዳሽ ተኳሽ የሚለው በግልጽ ሲፈጽም እያሳየ ነው ብሏል ከዚህ በመነሳትም ምትላንት ባህር ዳር የገቡት የተመድ ቁልፍ ሰዎችም አዲሱን የአማራ ክልል ሰመስተዳደር አቶ አረጋ ከበደን በክልሉ ላይ ዘላቂ ሰላም እንዲመጣ ከተፈለገ ያለምንም ቅድመ ሁኔታ ማድረግ ያለባቸው የመጀመሪያው እርምጃ የተጣሎን አስቸኳይ ጊዜው ይነሳ በመቀጠልም ግልጽ ውይይት ይደረግ የሚል አቋም መያዛቸውን ነው ዶች በላይ የዘገበው የተመድ ሰዎች አሁን ላይ ከአራት ኪሎ እስከ ባህር ዳር አደገኛ ጣብቅኝ ውስጥ እንዳስገቡን የተገለጸው በጎጃም በኩል ውጊያው በዚህ መልኩ ሲቀጥል ታዲያ አዲስ አበባ ጫፍ ኦሮሚያን እየነካ ያለው የሰሜን ሸዋው ግንባር ላይ በተለይ በሰሜን ሸዋ ጅሮ አሁንም የተኩስሎ ውጦች እንዳሉና የፋኑ ኃይሎች ዘልቀው ገብተው ጥቃት ፈጽመዋል በሚባልበት በኦሮሚያ ብሔረሰብ በሚተዳደረው መንዲዳ ላይ የኦሮሚያ ክልል የጸጥታ ኃይሎች መንገድ እስከ መዝጋት ያደረሰ ከባድ ነገር መፈጠሩንም ይኸው የጀ ርመን ድምጽ ራዲዮ ዶቸ በለየ አይን ማኞቹን ጠቅሶ ዘግቧል አሁን ጦርነቱ እንደ ሰደድ ሰዓት ከአማራ ክልል እየወጣ ሌሎች አጎራባቾችን መነካካቱን ጀምሯል ይህ በእንዲህ ነው ታዲያ በጠቅላይ ሚኒስትር አብይ አህመድ የተሾመው ከፍተኛ ባለስልጣን አሁን ያለ የጸጥታ ሁኔታ አይደለም ለአንድ ንጹህ አለ የሚባል ኢትዮጵያዊ ቀርቶ በጠባቂዎች ታጅበን ለምን ሄዶ ምንም ማስተማመኛ የለንም የሚል ጉዴት ተሰማው ማን ነው ይህን ያለው ስንል ደግሞ በዶክተር ደብረጽዮን ገብረ ሚካኤል ጥርስ ተነክሶበታል በሚል ስሙ የሚነሱ አቶ ጌታቸው ረዳ ሁኗል የአሜሪካ ድምጽ ራዲዮ ቪኦኤን ጠቅሶ ቲግ ባወጣው ባወጣ ዘገባ ከሆነ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ እንኳን ለህዝቡ ታጅበን ለምን ሄዶ ባለ ዋስትና የሚሰጥ የጸጥታው ሁኔታ የለም ያለው እንደ ዘገባው ከሆነ አንዳንድ የክልሉ የክልል ወረዳዎች የጊዜያዊ አስተዳደር አካል እንዳልሆኑ በመግለጽም አዲስ ማተብ ለመጠቀም ፍቃደኛ እንዳልሆኑ አስረድተዋል ሮማናት ላይ ዛሬ ተጠርቶ የነበረው ሰላማዊ ሰልፍም ቢሆን በህዋ ታይሎች መታገቱን ገለጸው በአንዳንድ አካባቢዎች ላይ እንዲሁም ደግሞ በዋናዋ ሮማናት አደባባይ ላይ በነበረ ግብ ጉዳት የደረሰባቸው የትግራይ ወጣቶች እንዳሉ ተገልጿል ይህን ተከትሎም አሁን ላይ ግን በትግራይ ምን እየተፈጠረ እንዳለ ባይታወቅም የተቆሞ ድምጾች ግን በነጌታቸው ረዳ ላይ ይነሳሉ እንደ ጌታቸው ረዳ አገላለስ ከሆነ በተደራጀ መልኩ የሚደረግ እንቅስቃሴ አለ በዞንና በወረዳዎች ላይ ጊዜያዊ አስተዳድሮ መዋቅር እንዳይኖረው የሚሰሩ አሉ በዚህ ዋና የሚጎዳው ህዝቡ ነው ብሏል ጠቃሚው ነገር የጊዜያዊ አስተዳደርን ስራ ጨርሰን ከፌዴራል መንግስት ጋርም ከነ ልዩነታችን መተማመናችን ወደ ላቀ ደረጃ በማሳደግም በህዝብ የተመረጠው መንግስት የሆነው ይሁን ፓርቲ ስልጣን የሚይዝበት ሁኔታ መፈጠር ነው ብሏል በዚህ ሂደት ግለሰቦች በተደራጀ መልኩ የሚያደርጉት እንቅስቃሴ አለ እንደ ፓርቲ ጉዳዩ እንቅፋት መሆኑን አንስተን ወደ ግምገማ እንገባለን ያለው ጌታቸው ረዳ ጌታቸው ረዳ ባነሳው ነጥብ ላይ ታዲያ ከፌዴራል መንግስቱ ጋር የህዋ የማይስማሙበት በርካታ ነጥቦች እንዳሉ ጠቁም አድርጓል በዚሁ ንግግሩ ላይ በጀት መድበው የጊዜያዊ አስተዳደሩን ስራ ለማደናቀፍ የሚሰሩ አካላት አለ ያሉት ጌታቸው ረዳ እነዚህ አደናቃፊ ሲሉ የገለጿቸው አካላት ግን ማን እንደሆኑ በስም ጠቅሰው በግልጽ አልተናገሩም አቶ ጌታቸው ረዳ አንዳች የሞወጥ ላንድ ከበባቸው ገና መላክተዋል እንደሚታወሰው ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳን የጊዜያዊ አስተዳደር ፕሬዝደንት እንዲሆኑ ሲያጽድቁ በዚያው ሰሞን ላይ ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም ከአቶ ጌታቸው ረዳ አስቀድመን የላክ ነው የኔን ስም ነበር ጠቅላይ ሚኒስትሩ አልተቀበሉት ጌታቸው ረዳ ሲሆን ተቀበለውታል በሚል አቶ ጌታቸው ረዳ ስድስት ወር እንደሞላቸው ወዲያው ደብረጽዮን ገብረ ሚካኤል ከዚህ በኋላ ለትግራይ ህዝብ የፌዴራል መንግስቱ መሪውን አይመርጥለትም ሲሉ መናገራቸው ይታ ወሳል አሁን ላይ ጌታቸው ረዳ በግልጽ ስም መጥራት ባይፈልግም በጀት መድቦ ግን የጊዜያዊ አስተዳደሩን ለማሰናከል የሚሰሩ አሉ እያለ ነው ትግራይ ላይም ቢሆን አሁንም ያልረገቡና ጊዜያቸውን የሚጠብቁ አደገኛ ቦምቦች እንዳሉ ያመላከቱ ነገሮች ብቅ ብቅ እያሉ ነው ጌታቸው ረዳ ገለጻ ከሆነ የትግራይ ህዝብ ዳግም ወደ ጦርነት እንዳይገባ ሁሉም አይነት ችግሮች በሰላም እንዲፈቱን ሰራለን ያለ ሲሆን በአማራ ክልል ሆነው የትግራይ ብማጥፋት ማጥፋት የሚፈልጉ አካላትን ከፌዴራል መንግስት ጋር በመተባበር አደጋ ለመፍጠር ወደማይችሉበት ደረጃን ለማውረድ ያለ ጥርጥር ሰራለን ያለው ጌታቸው ረዳ በቀጤምን ሊሰሩ እንዳቀዱ ግን አልተናገርም። የትግራይ ጊዜያዊ አስተዳደራቶ አቶ ጌታቸው ረዳ በፕሪቶሪያው የሰላም ስምምነትና በሀገሪቱ ህገ መንግስት መሰረት የትግራይ ክልል አስተዳደር ወደ ቀድሞ የመመለስና ተፈናቂዎችን ወደ ቀያች የመመለስ ሂደትን አስመልክቶ ከፌዴራል መንግስት ጋር በመር ደረጃ ተስማምተናለን ያለው ይህን አስመልክቶ ግን ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ ቀርበው ሲናገሩ ህዝብ በውሳኔ ይደረግ ከማለት ውጭ እንደ አቶ ጌታቸው ረዳ ተስማምተናል የሚል ነገር ሲናገሩ አይደመጡም ጌታቸው ረዳ ግን በተደጋጋሚ የፌዴራል መንግስቱ አንድ ቃል እንደገባላቸው እያመላከተ ነው በአማራው በኩል የሚነሳው ደግሞ በተለይ ከወደ ወልቀይት በወጣው መግለጫ ከሆነ ወልቀይትን ዳግም ወደ ትግራይ መመለስ ማለት መላው የአማራ ህዝብ ጨርሶ ነው እንጂ እንዲው በቁማችን የማይሳካ ነገር የሚሉ ነገሮች ይነሳሉ። አሁን ይህን አስመልክቶ ታዲያ በኢትዮጵያ ፌዴራል መንግስት በኩል ምን አይነት አንጻራዊ ድርድሮችን ያመጣል የሚለው አሁንም ድረስ አልታወቅም ነጌታቸው ረዳ ግን በተደጋጋሚ ያለቀለትና ማተው የተመታ ነገር አድርገው እያቀረቡት ነው የፌዴራል መንግስቱም ሾላ በድፍኑ አድርጎ አልፎታል ሾላ በድፍኑ ግን እስከ የትኛው ርቀት ይወስዳል የሚለው አሁንም በግልጽ አልታወቀም ጌታቸው ረዳ አትላንት በሰጠው መግለጫው ላይ በክልሉ መንግስት የማያውቃቸው ስር ቤቶች መኖራቸውንም ይፋ አድርጓል መንግስት የማያውቃቸው ስር ቤቶች አሉ ይህን ጉዳይ የፈጸሙና የሰብዊ መብት ሰጥ የሚፈጽሙትን ማሰር ጀምረናል በዘመቻ የሚቀጥሉትን ጥቂት ቀናት እንይዛቸዋለን ሰዎችን በመጥለፍ ገንዘብ የሚቀበሉ አሉ ኤርትራውያንን በመያዝም ብር ናቸው ሲል ተደምጧል አሁን ላይ በኢትዮጵያ ከጫፍ ጫፍ የሚሰማው ነገር የሚያመላክተው የጎበዛ አለቃው እንደ በረታ አባት ነው አንድ አፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን and after media